بسمع بسمع ولد ونفس قدوس أدعو أملاك آمين. أبيتو إسرائيل جتا لون أكاتشن زاروي يلفون زمن بسلامنا بتنا أصبت سلامنا ደግሞ በኃጢአትና በበደል በጨረሰ እድሜያችን ላይ ይችም ሰዓትና ይችም ደቂቃ ጨምረ ስለሰጠህን ለአንተ ለስም አጠራርህ በላይ በዘባነ ክብር በመንግሥት ክብርና ምስጋና አምልኮትና ውዳሴ ለዘላለም የበዛልህ ይሆን። እግዚአብሔርን ያየንባት መስጫታችን ባህርን የተሻገርንባት መርከባችን የአንደበታችን ጣዕም የልቦናችን እርካታ የአገልግሎታችን ስኬት የሆነችለን እግዚአብሔር አምላካችንን በስጋ ወልዳ የሰጠችው በእኛ በጸጋ የሁላችን እናት የሆነች ማምላክ ወላዲተ አምላክ ድንግል ማርያም ስሟ በዘላለም የተመሰገነ ይሁን። አሜን። ስለ እግዚአብሔር ክብርና ስለ አምላክነቱ ወንጌልን ከዓለም ጫፍ እስከ ዓለም ጫፍ የሰበኩ ስለ እግዚአብሔር የመሰከሩ ቅዱሳን፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየስልጣናቸው ለእነርሱም ክብርና ምስጋና ይሆን። እግዚአብሔር አምላካችን በላይ በሰማይ እልፍ አእላፍ የሚያመሰግኑት ቅዱሳን መላእክት እያሉት እኛን ደካሞችን ለምስጋና የጠራን ለአምልኮ የጠራን የአባቶቻችን አምላክ እግዚአብሔር በትምታ የምታልፎ ሕይወታችንን ጠብቆ የተወደዳችሁ የእግዚአብሔር ልጆች ወጥቶ መግባት ብርቅ በሆነበት ዘመን እንደ አይኑ ብሎን ጠብቆን ለዚህ ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሆነ። ስሙ ለዘላለም የተመሰገነ ይሆነ። ክብር እጅግ የተወደዱ መምህራችን መምህር ቀሲስ መላከ ምሕረት ላይከ ማርያም የዚህ የታላቁ የጥንታዊ ቤተ መቅደስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ክብርት እህታችን የቤተ ክርስቲያናችን ጠንካራ አገልጋይ ዘማሪት ውዴ ታሽበለ ክብራን በአገልግሎት የምትመስሉኝ መምህራን ወንጌል እግዚአብሔር አምላካችን ለመንግሥቱ ለርስቱ የጠራችሁ ምዕመናን እናትና አባቶቼ እህትና ወንድሞቼ በሎል እግዚአብሔር ፍጹም ሰላም እንደምን አመሻችሁ። እግዚአብሔር ይመስገን። አቤት። እግዚአብሔር ይመስገን። ጸሎታችሁን አስመስሉ እንደምን አመሻችሁ። እግዚአብሔር ይመስገን። እስኪ ያላችሁ ብቻ እዚህ ያላችሁ ብቻ እንደምን አመሻችሁ። እግዚአብሔር ይመስገን። የለላችሁ ለምን አመሻችሁ? የለላችሁ ብቻ ለምን አመሻችሁ? እግዚአብሔር መንፈስ ቅዱስ በዚች በተወደደች ዕለትና በተመረጠች ሰዓት መንፈስ ቅዱስ ይህንን ቅዱስ ጉባኤ ተቆጣጥሮ በመካከላችን ሆኖ እንዲያስተምረን የአምላካችን የሎግ እግዚአብሔር መልካም ፈቃድ ይሆንልን። አምላካችን እግዚአብሔር የሰጠን ለዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል የሚሆነው በዚህ በኦሪት ዘኍልቍ ምዕራፍ 13 ከቁጥር 30 ላይ እንዲህ የሚል የመጽሐፍ ቅዱስ ክፍል ተጽፎ እናገኛለን።
ማሸነፍን እንችላለንና እንውጣ። የተወደዳችሁ ክርስቲያኖች ድምፃችሁን ከፍ አድርጋችሁ ይህንን ቃል ከኔ ጋር አብራችሁ ትላላችሁ። ማሸነፍ አቤት ማሸነፍ እንችላለንና እንውጣ። የቃሉ ባለቤት ስንደውል አምላካችን እግዚአብሔር ስሙ በድጋሜ የተመሰገነ ይሆነ። የትምህርቱ መሰረታዊ ዓላማ የተወደዳችሁ ምእመና እንድትዙልኝ እንፈልገው የትምህርታችን ፍሬ ሀሳብና ዋና ዓላማ የእግዚአብሔርን መንግሥት ሰማያዊቷን ኢየሩሳሌም የእግዚአብሔር ጽድቁን ለመውረስ ዛሬ እኔና እናንተ መውጣት ያለባቸው ከምን ተለይተን መውጣት እንዳለብን የምናይበት የመጽሐፍ ቅዱስ ክፍል። ለሁሉ አምላካችን እግዚአብሔር ከመዳፉ በታች አስቀምጦን መንፈስ ቅዱስ እግዚአብሔር እየረዳን ሁላችንንም እንዲያስተምረን የአምላካችን መልካም ፈቃድ ይሆንልን። አሜን አሜን። ማሸነፍን እንችላለንና እንውጣ። ይህንን ቃል የሚናገረው ካሌብ ነው። የቃሉ ባለቤት ለሆነ አምላካችን እግዚአብሔር አስቀድሞ እስራኤላውያንን ማርና ወተት ወደምታፈልቀው ወደ ምድረ ርስት ከነአን ሊያገባቸው በፈለገ ጊዜ ሊቀ ነቢያት ሙሴን አስነሳላቸው። እስራኤላውያንን ምድረ ርስት ከነአንን እንዲወርሱ ያችን የአባቶቻቸውን የተስፋይቱን ምድር እንዲወርሱ እግዚአብሔር ሙሴን ካስነሳ በኋላ ለሙሴ እንዲህ የሚል መልእክት እግዚአብሔር ነገረ። ባሪያዬ ሙሴ ትሰማኛለህ? ፈጥነህ ወደ ምድረ ርስት ወደ ከነአን ከአባቶች ከአስራ ሁለቱን ነገድ መርጠ ከነአንን እንዲሰልሉ ወደ ከነአን ምድር ወርደው ሰልለው እንዲመጡ ሕዝበ እስራኤልን መርተህ ወደዛ ታስገባለህ። ነገር ግን ሄደው መጀመሪያ ከተማይቱን ሰልለው እንዲመጡ ከአስራ ሁለቱ ነገድ መርጠህ ላክ አላቸው። ሙሴ እግዚአብሔር እንደነገረው ከነገዶቹ ሁሉ መርጦ ከአስራ ሁለቱ ነገድ መርጦ አባቶችን ሰላዮችን ወደ ምድረ ርስት ወደ ከነአን ላከ። የተወደዳችሁ እግዚአብሔር ልጆች፣ ከዚህ በኋላ እነዚህ ሄደው ከነአንን ሰልለው መጡ። ከተማይቱን ተመልክቶ መጡ። በከተማይቱ ዳርቻ ላይ አለ፣ በከተማይቱ መሃል ላይ አለ። የተፈጥሮው ሁኔታ፣ የከተማዋን እንቅስቃሴ ሁሉን አይተው ሰልለው መጡ። ከዚህ በኋላ ሙሴና ካሌብ ከእስራኤላውያን ከሕዝቡ ጋር ሆነው ምላሽ ይጠብቃሉ፣ ሰላዮቹ ሰልለው እስከሚመጡ። ከዚህ በኋላ መረጃቸውን ይዘው መጡ። ያዩትን፣ የሰሙትን፣ የተመለከቱትን ሁሉ ይዘው መጥተው ያቺ ምድረ ርስት ከነአን እኮ ማርና ወተት ታፈልቃለች። ከቃሉ ጋር ናችሁ? ማርና ወተት ታፈልቃለች። በዚያች በከነአን በምድረ ርስት የሚኖሩ ሰዎች ደግሞ ኃይለኞች ናቸው። ምሽግ መሽገዋ፣ መማፀኛ ከተማ ሰርተዋ፣ ብርቱዎች ናቸው። ከተማይቱ በምሽግ የተመሸገች ናት። በከተማይቱ ያሉትም ሰዎች ኃይለኞች ብርቱዎች ናቸው። እኛ በእነሱ ፊት አሉ፣ እንዲሁም እኛ በእነሱ ፊት እንደ አንበጣ ነን። እጅግ የገዘፉ የሰውነት አካላቸው ተክለ ቁመናቸው፣ ከተማይቱ ደግሞ የጸናች ከተማ ናት። ስለዚህ እንዴት አድርገን ወደዚያች ወደ ምድረ ርስት ከነ
መግባት እንችላለን ብሎ ለሙሴና ለካሌብ ይሄንን ቃል ሲናገሩ ካሌብ በእግዚአብሔር ላይ የተደገፈ ሰው ካሌብ የእግዚአብሔርን ክንድ የተማመነ ሰው ካሌብ መሪውን አሸናፊውን እግዚአብሔርን ያየ የተመለከተ የጸና ሰው ወዲያው ማሸነፍ እንችላለንና እንውጣ። ምን እንበል? ማንን ይዘን እንውጣ? ማሸነፊያቸው እግዚአብሔር ነው። የእምነቱን ጽናት ተመልከቱ ወገኖች። ሰላዮቹ የሚነግሯቸው ከተማዋ በግንብ የታጠረች ናት፣ ብርቱ ሰዎች ኃይለኞች አሉባት። ስለዚህ እንዴት አድርገን እንገባለን? አንችልም የሚል መልስ ነው የሰጧቸው። ካሌብ ማሸነፍ እንችላለንና ለነርሱ እንውጣ። ሲወጡ የሚመራቸው ሲወጡ የሚዋጋላቸው ሲወጡ ብርቶችን ነገሥታትን የሚገዛላቸው መድኃኔዓለም ኢየሱስ ክርስቶስ አለ። እሱን ስላመነ እንውጣ። የእግዚአብሔር ወዳጆች ቅዱስ ዳዊት እንዲህ ይላል መዝሙር 118 ከቁጥር 10 ላይ ጠላቶች ከበቡኝ አለ፣ አሕዛብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው አለ። በማን ስም? በእግዚአብሔር ስም አሸነፍኳቸው። የተወደዳችሁ ኦርቶዶክሳውያን፣ የተወደዳችሁ የእግዚአብሔር ልጆች፣ ማሸነፊያችን ዛሬ እግዚአብሔር ነው። ጠላት ዲያብሎስ በዙሪያችን እንደሚያገሳ አንበሳ ቢያገሳ፣ ጠላት ወንበር ሊዘረጋ፣ ጠላት ሊለያየን ሊከፋፍለን ቢፈልግም፣ ኃይላችን የደከመ ቢመስለው፣ የማናሸንፍ ምናምንቴዎች ብንመስል ግን ከእነርሱ ጋር ካሉት ከእኛ ጋር ያለው ይበልጣል። አሸናፊው መድኃኔዓለም ኢሳይያስ ምን ይላል መሰላችሁ? በትንቢተ ኢሳይያስ ምዕራፍ 40 ቁጥር 15 ላይ የአሕዛብ ጉልበት በገንቦ እንዳለች የውሃ ጠብታ ነው ይላል እግዚአብሔር። ወዳጆች የአሕዛብ ጉልበት በእንስራ በማድጋ እንዳለች ጠብታ ውሃ ናት። ለዚህ ነው ካሌብ እንውጣ፣ ማሸነፍ እንችላለን። ምንም እንኳን ብርቱዎች ቢሆኑ ከእነርሱ ጋር ካለው ከኛ ጋር ያለው ይበልጣል አለ። ዳዊትን ከበቡ ጠላቶች፣ በእግዚአብሔር ስም አሸነፍኳችሁ። እረ ይሄ ስም ስንቱን ነገር አደረገልን ወገኖቼ። ይህ የእግዚአብሔር ስም ከስም ሁሉ በላይ የሆነው ስም፣ ዓለም የዳነበት ስም፣ ጨለማው የተገፈለበት ስም፣ ጠላታችን ዲያብሎስ ወደ ጥልቁ የወረደበት ስም፣ ሕዝብና አሕዛብ የታረቀበት ስም፣ የአዳም ልጆች ሁሉ ከበደላቸው ከኃጢአታቸው የነጹበት ስም ኢየሱስ ክርስቶስ የሚለው ስም መዳኛችን። ይሄን ስም የያዘ ሰው ያሸንፋል። ከስም ሁሉ በላይ ስም ነው። ቅዱሳን የሚገዙለት፣ ጻድቃን የሚገዙለት፣ ጉልበት ሁሉ የሚበረከትለት ስም ስም እኮ መድኃኒት ነው። ስንቱ በዚህ ስም ተፈውሶ አልመሰላችሁ? አታስታውሱ? ምድ እግዚአብሔር ወዳጆች መጽሐፍ ቅዱስ ላይ ኑሮ የከበደባቸው ሕይወት ያስጨነቃቸው ሰዎች በሽታ፣ አጋንንት፣ ክፉ መንፈስ ቀና ብሎ ሊሄዱ የማይችሉ ወገባቸውን ሁሉ ጎብጠው የቀሩ ሰዎች ለምጻም፣ አንካሳ፣ ዕውራን የሆኑ ይሄን ስም ሲሰሙ እኮ ነው የእግዚአብሔር ወዳጆች የተፈወሱት። ይሄ ስም እኮ ባህር ከፍሏል። ይሄ ስም እኮ ተራራ ድሏል። ይሄ ስም እኮ የጠላትን ምሽግ አፍርሷል። ይሄ ስም እኮ ብርቱዎችን ነገሥታት ከዙፋናቸው አውርዶ እንደ እንስሳ ሳር እንዲግጡ እኮ አድርጓል። ይሄ ስም እናሸንፋለን። ትንቢተ ኤርምያስ ምዕራፍ 5 ቁጥር 22 ላይ እግዚአብሔር ለኤርምያስ እንዲህ አለ፣ ይዋጉሃል፣ ታያቸዋለህ፣ ይዋጉሃል፣ ነገር ግን አያሸንፉ።
أدلهم كي تبيع ألف ودلهم وشكو سرابي تمدد بجاك الناس لن نبرندي لن نرانا وقتا دلهم مثل كاغر زاري من وقتا بني زابر جوج لما شنب في زنيا وقتا نغير حل ما لتنو ما شنب في ناندشم يالي أزرو نغير حل ما لتنو أباتو جاكشن إغزابي هيرين آدلو كزيتا نصدو اسك آدو آدلس የቅዱስ ጊዮርጊስን ታቦት ይዞ አቤት እግዚአብሔር ኃይ በቃ እግዚአብሔር አደረገ በሰማያቱ በቅዱስ ጊዮርጊስ ላይ አድሮ ታዲያ እግዚአብሔር እኮ ስላሉ እኮ በብዙ መንገድ እኮ ይሰራል እግዚአብሔር በወደደው መንገድ ይሰራል ኃይሉን ክብሩን እግዚአብሔር በምድር ላይ ሊገልጥ ይችላል ቅዱስ ጊዮርጊስን ደግሞ ታቦት አላችሁ ታማኝ የእግዚአብሔር አገልጋይ ታማኝ የታመነ ሕይወቱን ሙሉ ለክርስቶስ የኖረ የባለጠጋ ልጅ እኮ ነው እናንተ ይችል ነበር እኮ አዎ ቤተሰቦቹም እንዴ ነው ያሰቡት ገና በልጅነቱ ሊድሩ ታሰበ ጊዮርጊስ ግን ይህንን አልፈለገም የሰማዩን ክብር የሰማዩን ሽልማት ክርስትና እንደዚህ ነው እየቻልክ ለእግዚአብሔር ክብር መተው ነው ወታደሩ እግዚአብሔር ይዞ ይውጣ
واجا يتكفل الاتصال اكزابير يا فترة
بقال بچا يهون يالا اغزابير فطر سوون سي فطر گن زابهه كسماي سمايات ورتو سو لسو كون مات تويدو بكنتوش گرگن بگدام قرنتو سو صليو بدابلو سفتلو شوستون ارستحاطا ينزان دل ادنكو بقراني ورتو مي مسكال لا يتسقلو موتو ادم مقابر ورده مسنا مقابرن اشكفه دل ادنكو تنسو باباتو كاي دغمو بيمي متا يقبلنا ليوسني متا بنام بدمن عند متقالر كرسو لا رغزام ديوش جتا سي متا لسو يتكفل واقا ودنا ودنا لذي كل بود لجو دم كل زامري يغزا انات بود لجو دم واقا تشون ديو زامري كفل لنا واقا يمچرشونا ሶስተኛው የእግዚአብሔር ወዳጆች ለማሸነፍ መውጣት ያለብን ከፈቃደ ስጋችን እየሰማችሁ ነው? ከፈቃደ ስጋችን አሁን ትግል የሆነብን ይሄ ነው። በዚህ ሽኩር ላይ እርግጥ ነው የእናቴ ልጆች ይቻለን ፈታጅና አንዱ ምዕራፍ ስታልፉ ሌላ ምዕራፍ አለ። አንዱ ፈተና ስታልፉ ሌላ ፈተና አለ። በዚህ በኩል ያለው ቆብል ሲፈታ ከጀርባ ሌላ ቆብል ሲመጣ እንዴት አድርገን እንችላለን? እንዴት የስጋና የነፍስ ሐሳብ ሁለቱ በውስጣችን ተምሳሌስ እንዳለ ይዋጋሉ? ግን እንችላለን። የስጋ ፈቃዳችንን ማሸነፍ፣ የስጋ ፈቃዳችን ለነፍሳችን ፈቃድ ማስገዛ። ስለዚህ እኮ ነው ቤተክርስቲያን ጾሙ፣ ጸልዩ፣ መጽውቱ። አያችሁ የስጋን ፈቃድ እንድናሸንፍ እራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ ጸለየ 40 ቀንና 40 ሌሊት። ለአብነት እኮ ነው የገባልኩሽ። ጾመ አሳየ፣ ጸለየ አሳየ። አሁን የተቸገርነው የስጋ ፈቃዳችን መግታት ነው። እዚህ ጀምረን እንሄዳለን፣ እዚህ ተመስጠን እንሄዳለን። ለቤታችን ገብተን ደግሞ ዘፈኑን እንከፍታለን። እየሰማችሁ ነው? በስልካችን ውስጥ ስልክ ሲደወል መዝሙር ጥሪ ይጠራል። ግማሽ በኩሉ መዝሙር ነው፣ ግማሽ በኩሉ ዘፈን ነው። እያጠራጠር ነው ዘፈን። ሴቶች አላችሁ የለም? ዘፈን ስልካችሁ ውስጥ ያለባቸው እየሰኩ ነው። አሁን ይበላችሁ እግዚአብሔር ከዚህ በላይ ነው። ግዴታችሁ ይህ አይደለም። አሁን ቅዱስ ቤተክርስቲያን ለሰው ልጆች እግዚአብሔር የከፈለውን ዋጋ ስናሳይ ከነ ኃጢአታችን ከነ በደላችን ወደ እግዚአብሔር እንድንመጣ ነው እግዚአብሔር የሚፈልገው። ከዛ በኋላ ያስተካክላል። እግዚአብሔር ችግር የለበት፣ ሁሉም ማስተካከል የሚችል አባት ነው እግዚአብሔር። ኃጢአተኛ ነኝ በደለኛ ነኝ አጉልተትና አለ። እኔማ የማልገባ ሰው ነኝ፣ እኔማ እንዲህ ማልሆን ሰው ነኝ። ታዲያ ያ ወንድማችን ነው ጌታ በተሰቀለ ጊዜ ፈያታዊ ዜማ ተሰቀለና ጊዜው በውስተ መንግስት ገያለ ምን አለ? ጾማል። ስንት ቀን ጾመ? ስንት ቀን ጸለየ? ስንት ቀን መጸወተ? አላ የእግዚአብሔር ልጆች እግዚአብሔር የእምነት ልብ ይስጠን። አሜን በሉ። የእምነት ልብ በመንግስቱ ለመጣ ጊዜ አስበኛል። እናንተ በመጨረሻ ፍሽራ እኮ ተረቷል። መጨረሻ ሰዓት ወንድማችን ፈያታዊ ዜማ ወመቱ ለስላጣ ላይ በገነት ከሚባል ተማርላለ። ልብ ሲመለስ እግዚአብሔር ይቀበላል። ስንመለስ እግዚአብሔር ይቀበላል። እግዚአብሔር ልጆች ለዚህ እኮ ነው ትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ ልባችሁን እንጂ ልብሳችሁን አትቀደዱ፣ ውስጣዊ ማንነታችሁን ለእግዚአብሔር አሳዩ። እግዚአብሔር ውስጥን ነው የሚያየው፣ እግዚአብሔር ልብን ነው የሚያየው። የውጭ ገጽታ ነው ልናስመስልም እኮ እንችላለን። የእግዚአብሔር ልጆች እግዚአብሔር የልብ አምላክ ነው። የምን አምላክ ነው? የልብ አምላክ። ለዚህ እኮ ነው በከመ ርእሴ ልቤ ዳዊት እንደ ልቤ የሚሆን ዳዊት እኮ በድሏል። እግዚአብሔር ትልቅ አጣን እግዚአብሔር ፊት ላይ ሰርቷል። የሰው ሚስት ደፈር የኦሮንን ሚስት ከዛ እሱን አስገደለ። አያችሁ መታረቂያው እንባ ነው፣ ጸሎት ነው በእግዚአብሔር ፊት። ስለዚህ የስጋ ፈቃዳችንን ማሸነፍ በጠበበው ደጅ ሂዱ እኮ የጠበበው ደጅ ወንጌል ናት። የጠበበችው ነጭ ፈቃድ ነፍስ ናት። በሷሂዱ እኮ ነው ያለ በጠበበ ነጭ። ምን ይላል መሰላችሁ መጽሐፍ ቅዱስ ማቴዎስ 16:26 ላይ ሰው ዓለምን ሁሉ ቢገዛ፣ ሰው ዓለምን ሁሉ ቢጨብጥ፣ ያሻውን ቢያደርግ፣ ነፍሱን ቢያጎድል ምን ይረባዋል?
እንዳይመስላችሁ የናፈ ልጆች በነፍሳቸው ሙሉ ዘመናቸው ሁሉ እየተረበሹ ቢኖሩ ሰዎች አሉ። የገበቡት ህንጻ ሰላም የማይሰጣቸው ያላቸው የመኪና ብዛት ሰላም የማይሰጣቸው በባንክ ያለው ገንዘባቸው ሰላም የማይሰጣቸው በወለዱ ልጆቻቸው ሰላም ያላገኙ ባገቡ ሚስቶቻቸው ሰላም ያላገኙ ባገቡ ባሎቻቸው ሰላም ያላገኙ የሰላም መገኛ የሰላም ምንጭ የሆነች ቅዱስ ቤተክርስቲያን እሷን ብቻ ሲያዩ ያርፋሉ። አንዳንድ ገጥማችሁ አቅም እኔ ብዙ ቦታ ቤተክርስቲያን ስገባ እንደዚህ ቀን ላይ ሲዘምራቸው አንዳንድ ሰዎች ብቻቸውን ወጥተው ቁጭ ላይ ጉልላቱ ነው ያለ ቤተክርስቲያን። እኔ እነዚህ ሰዎች ምን እንደማለብ ታውቃላችሁ? አሁን የምለው ነገር ነው ያ ያለው ነገር ሰላም ስላሰጣቸው ወደ ሰላሟ መማጸኛ ቤተክርስቲያን ይመጣል። እግዚአብሔር የሰላም አባት እኮ ነውማ፣ የሰላም አባት። ስለዚህ ሰው ነፍሱን ቢያጎድል ምን ይረባዋል? ምን ይጠቅመዋል? ክርስቲያኖች እዚህ ዓለም ላይ ሁሉ ነገር አላፊ ነው። የእናንተ ልጆች ግድ የላችሁ። እግዚአብሔር በአንዴ ጻድቁኑ በአንዴ ቅዱሱኑ አይደለም። ቅዱስና ጽድቅ የእግዚአብሔር ልጆች እድገት ነው፣ ደረጃ መውጣት ነው፣ ቀስ በቀስ ነው። ቅዱሳንም በአንዲት ጀንበር አይደለም ይህንን የተጎናጸፉት። የዛሬ ማንነታችን ለንስሐ፣ የንስሐ ማንነታችን ለስጋው ለደሙ ብቻ። የእግዚአብሔር ወላጆች በክፉም በመልካምም በደግም ዘመን ከእግዚአብሔር አለመለየት ከእግዚአብሔር ጋር በሕይወታችን መውጣት የሥጋ ፈቃዳችንን ማሸነፍ የምንችለው ከእርሱ ጋር ስንወጣ ነው። እግዚአብሔር አሁንም ማሸነፍ ነው። ኃይሉን ይስጠን፣ ኃይሉን ይስጠን። በመጨረሻ ከእግዚአብሔር ጋር ወጥተን በክፉ ሥራ ተለይተን ሥጋ ፈቃዳችንን ለነፍሳችን አስገዝተን የተወደዳችሁ የእግዚአብሔር ልጆች ነኦ ሀቤ ደሮካኖ ላዌ እናንተ አባት ደሮካን ዓለም ሳይፈጠር የተዘጋጀላችሁ መንግሥቴ ክብሬ መረሱ ባለው በቃል መሠረት እነዚህን ነገሮች ፈጽመን ተስፋ የምናደርጋትን ሰማያዊቷን ኢየሩሳሌም የእግዚአብሔር መንግሥት እንድንወርስ እግዚአብሔር አምላክ ሁላችንን የሚርዳን። አሜን። እግዚአብሔር አምላካችን በመካከላችን ሆኖ አስተምሮናል፣ መክሮናል። ሁላችንንም በቃሉ እንዲያሳርፈን የአምላካችን የለውን እግዚአብሔር መልካም ፈቃድ ይሆነልን። እግዚአብሔር ቢያኖረን ዘመን ቢሰጠን እዚህ ቅዱስ ስፍራ ላይ ድጋሚ ቆምን እንድናገለግል ስለኛውም ጸልዩ። ወስብሐት ለእግዚአብሔር። ቃሎት ያሰማል። በመራራችን ላይ አድሮ ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ የእኛ አምላክ ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። የእግዚአብሔር ስም የተመሰገነ ይሁን። አሜን። በጦም አንደበት እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር ቸርነት በቤተ ክርስቲያን አንደበት በቤተ ክርስቲያን ያስተምሮ ለዛ በሚገባ የዕለቱን ወንጌል ያስተማሩን መምህራችን መጋቤ ሐዲስ መምህር ካሳሁን እግዚአብሔር አምላክ ቃሉን ያሰማልን። አሜን። ቃሉን ያሰማልን። ቃሉን ያሰማልን። አሜን። ቃሉን ያሰማልን። በአገልግሎት በቤቱ ከሙሉ ጤና ጋር ሰፊ ዘመን ያድልልን። አሜን። የበለጠ እንዲያገለግሉበትን ብርታቱ ለጤናው እንዲሰጥልን ቅዱስ ፈቃድ ይሆነልን። አሜን። እንዲያ ባተ የንስሐ ፍሬ እንድናፈራ አምላከ ቅዱሳን በቸርነቱ ይርዳል። አሜን።